አድዋ 100ኛ አመት ይከበራል። አድዋ የትግራይ ህዝብ ድል ነው። እንዳውም አጼ ምኒልክ ሊሸሹ ነበር። የትግራይ ተከላክሎ ባቆማቸው ኖሮ ምን ፕሮፖጋንዳ ነው? በዛን ጊዜ እንድራስ ሸቴ ምናምን ነበሩ የፕሮግራሙ አዘጋጆች። በጣም በቃ የአድዋን መልክ የሚቀይርና መከበር ያለበት እንዳውም አድዋ ላይ ነው ተብሎ እንትን ሲባል ሰልፍ ተቃውሞ ይጠራል። በዛ ሰልፍ ላይ ለመገኘት ይሄዳለው እንደ ህዝብ ቁጭ ብዬ ነበር። ወደ መድረኩ እንደወጣ ተደረገና ተስፎን የመከራይ ቆም የመጀመሪያ ጊዜ ነው። ስለዚህ ያድዋ ድል ለኔም ግን ሆኖ በዚያ ጋጣሪ ይገልጻል። አንላይ ሙከረም ግን እንደይቃጣል። ዘራችን ኢትዮጵያዊነት ነው። አንድ ኢትዮጵያ፣ አንድ ኢትዮጵያ። ወገኖች ዛሬ ባንያ ያባል ነው። አድዋ ድል ማለት የጥቁር ድል ማለት ነው። ይህን በብዙ ጀግኖች ኢትዮጵያ የተገኘ የጀን ውጤት ፊት ወደ አንድ ሆነ ያዘጋጅ ቲያትር አለ። የአድዋ ድል የተገኘው በአጼ ምኒልክ ቆራጥ አመራር መሆኑን የሚጠራጠሩ ካሉ እንኳን ጦርነት ብራዚል ባል ዋንጫ ያገኘ ተሩማሪ አንዴ አንዴ ኢትዮጵያ